ሰላም ጤና ይስጥልኝ ውድ የተከበራችሁ ቤተሰቦቼ ሰላም ለእናንተ ይሁን እያልኩኝ ቀጣዩን መረጃ ይዤ ቀርብ ያለው እስከ ፍጻሜው አብረን እንቆይ። ጀዋር መሐመድ ያለን አማራጭ ውይይት ብቻ ነው። በኦሮሚያ ተጽዕኖ ፈጣሪ የሆኑ የሀገር ሽማግሌዎችና ፖለቲከኞች ዛሬ ከሰዓት በሰጡት የጋራ መግለጫ ወጣቶቹ ከሰሞኑ ከተከሰተው ግጭት ራሳቸውን እንዲቆጥቡ ጥሪ አስተላልፈዋል። ከትናንት በስቲያ በጀዋር መሐመድ መኖሪያ ቤት ከተፈጠረው ክስተት በኋላ በተለያዩ የኦሮሚያ ከተሞች የተቃውሞ ሰልፎች ተካሂደው ነበር። ከዚህ ጋር ተያይዞ በተፈጠረ በግጭት ቢያንስ 12 ሰዎች ሕይወታቸውን ማጣታቸው ታውቋል። ዛሬ ከሰዓት መግለጫ የሰጡት ፖለቲከኞች ወጣቶች እንዲረጋጉና ሰላማዊ ትግል እንዲያደርጉ ጥሪ አቅርበዋል። በጀዋር መሐመድ መኖሪያ ቤት በተሰጠው መግለጫ ላይ ጀዋር መሐመድን ጨምሮ የኦነግ ሊቀመንበር ዳውድ ኢብሳ፣ ሌንጮ ባቲ፣ ከማል ገልቹና ሌሎች የፖለቲካ ሰዎች ተካፋይ ነበሩ። ጀዋር መሐመድ በመኖሪያ ቤቱ የተፈጸመውን ክስተት ካወገዘ በኋላ ይህ ሸር የኦሮሚያን ሕዝብ በጣም አስከፍቷል ብሏል። ጀዋር እሱን በመደገፍ ወጣቶቹ ያሳዩትን ድጋፍ አድንቆ ከዚህ በላይ ኩራት ሊሰማኝ አይችልም ሲል ተደምጧል። ይህን ሕዝብ ለመንካት ለሚያስብ ኃይል መልእክት ደርሶታል ያለ ሲሆን የኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳና የኦሮሚያ ፖሊስ ኮሚሽነር የሰጡት መግለጫ ኃላፊነት የተሞላበት ስለሆነ ሊመሰገኑ ይገባል ብሏል። የኦሮሚያ ክልል ምክትል ፕሬዝዳንት አቶ ሽመልስ አብዲሳ በጀዋር መሐመድ መኖሪያ ቤት ላይ የተፈጸመው ክስተት መሆን ያልነበረበት ትልቅ ስህተት ነው ማለታቸው ይታወሳል። በተመሳሳይ መልኩ የክልሉ ፖሊስ ኮሚሽነርም ከክልሉ ምክትል ፕሬዝዳንት ጋር ተመሳሳይ ይዘት ያለው መግለጫ ሰጥተው ነበር። የፌዴራል ፖሊስ ኮሚሽነር ጄኔራል እንደሻው ጣሰው በበኩላቸው ጀዋር መሐመድ ለተከታዮቻቸውና ለደጋፊዎቻቸው ልታሰር ነው፣ ጥቃት ሊደርስብኝ ነው በማለት ያስተላለፉት መልእክት ስህተት ነው ብለው ነበር። ጀዋር ዛሬ ከሌሎች ተጽዕኖ ፈጣሪ ግለሰቦች ጋር በሰጠው መግለጫ ቄሮዎች ላሳዩት አንድነት እናመሰግናቸዋለን። ይህችን ሀገር የሚያስተዳድረው መንግስት ሰው የሚገድልበትና የሚሽርበት ጊዜ ማለፉን ማወቅ አለበት ብሏል። አንድ ታጋይና እንደ አንድ ፖለቲከኛ ለዚህ መንግስት ማሳወቅ የምፈልገው ህዝብ የማይፈልገው ነገር በፍጹም ተፈጻሚ ሊሆን አይችልም። ይህንም ህዝቡ አረጋግጧል ሲልም ተደምጧል። ያለን አማራጭ አንድና አንድ ብቻ ነው፣ ይህም ውይይት ነው ብሏል። ትግላችንን ወደ የብሔርና ሃይማኖት ግጭት ለመቀየር የሞከሩ ኃይሎች አሉ ያለው ጀዋር ይህንን ኃይል ወጣቶች መቆጣጠር በመቻላቸው አድናቆቱን አቅርቧል። በቀጣዮቹ ቀናት ለተከሰተው ችግር ከሚመለከተው የመንግስት አካል ጋር ውይይት አድርገን መፍትሄ እንሰጣለን ያለው ጀዋር ጉልበተኞቹ በጉልበታቸው ከቀጠሉ ግን ልክ እንደ ትላንቱ መፍትሄ ፈልግ እንልሃለን፣ አሁን ወደ ማረጋጋት ተመለስ፣ ግን ሁልጊዜም እንደምላችሁ ንቁ ሁኑ፣ አንድ አይናችሁ ብቻ ዘግታችሁ ተኙ ሲል መልእክቱን አስተላልፏል። ብርጋዴር ጄኔራል ከማል ገልቹ በቅርቡ የክልሉ የጸጥታ ቢሮ ኃላፊ በመሆን አገልግለው ነበር። በአሁኑ ወቅት ደግሞ የኦሮሚያ ብሔራዊ ፓርቲን ይመራሉ። በአዳማ በአምቦ እንዲሁም ሻሸመኔን በመጠቀስ በእነዚህ ስፍራዎች የሰዎች ሕይወት እያለፈ መሆኑን እና ይህም በአስቸኳይ መቆም እንዳለበት አሳስበዋል። ጥያቄያችሁ ሁሉ ትክክል ነው፣ ለውጡ መንገዱን ስቷል። ይሁን እንጂ ትዕግስተኛ መሆን ሞኝነት አይደለም ያሉት ብርጋዴር ጄኔራል ከማል ገልቹ ሁኔታዎች በዚህ የሚቀጥሉ ከሆነ የሚጎዳው ሀገር የሚመራው ፓርቲ ነው ብለዋል። ብርጋዴር ጄኔራል ከማል ወጣቶቹ የአካባቢያቸውን የሰላም እንዲያስከብሩ ጥሪም አቅርበዋል። ገላሳ ዲልቦ ከኦነግ መስራቾች መካከል አንዱ ናቸው። አቶ ገላሳ በበኩላቸው የተፈጠረውን አለመግባባትና ግጭት እንዲቆም ለማሳሰብ ነው የመጣ ነውም ብለዋል። አቶ ገልሳ ያላችሁን ብስጭት ገልጻችኋል፣ የከፈላችሁት መስዋዕትነት ይበቃል፣ አሁን በሰላም ወደ ቀያችሁ መመለስ አለባችሁም ብለው ነበር። የክልሉ ምክትል ፕሬዝዳንት የሰላም ተስፋ በውስጣችን ዘርቷል ያሉ ሲሆን ሰላም በአስቸኳይ ወርዶ ህዝቡ ወደ ተለመደው የዕለት ተዕለት እንቅስቃሴ እንዲመለስ መልእክት አስተላልፏል። ዳውድ ኢብሳ የኦነግ ሊቀመንበር አቶ ዳውድ ኢብሳ በበኩላቸው ወጣቱ የሚያደርገው ትግል ሌሎች ብሔርተኞችና ሃይማኖትን የሚጋፋ መሆን እንደሌለበት አሳስበዋል። በስር ላይ የሚገኙ ሰዎችን ከስር መልቀቅ ለህዝብ ጥያቄ ምላሽ ይሆናልም ብለዋል።
ከሁለት ቀናት ግጭት ጋር በተያያዘ በኦሮሚያ በሐረርና በድሬዳዋ የሟቾች ቁጥር 27 ደርሷል። በአክቲቪስት ጀዋር መሐመድ መኖሪያ ቤት አጋጠመ የተባለውን ክስተት ተከትሎ በተለያዩ የኦሮሚያ ክልል ከተሞችና በሌሎች ቦታዎች ከትናንት ጀምሮ ሲካሄድ የቆዩት የተቃውሞ ሰልፎች ጋር በተያያዘ እስካሁን በተገኙ ይፋዊ መረጃዎች የሟቾች ቁጥር ቢያንስ 27 ደርሷል። ዛሬ የተቃውሞ ሰልፍ ተደርጎባቸው ሰው ከሞተባቸው አካባቢዎች መካከል አምቦ፣ ድሬዳዋና ዶዶላ ይገኙበታል። አምቦ ትናንት በአምቦ ከተማ ከተገደሉት ሰዎች ውስጥ በተጨማሪ ዛሬ 2 ሰዎች ተገድለዋል። ዛሬ በጥይት ከተገደሉት መካከል የ80 ዓመቱ አዛውንት አቶ ሞሮዳ ሞሳ የሚባሉ ይገኙበታል በማለት ነዋሪዎች ተናግረዋል። አቶ ሞሮዳ ልጃቸውን ፍለጋ በወጡበት ከጸጥታ አስከባሪ ኃይል በተተኮሰባቸው ጥይት መገደላቸውን የከተማው ነዋሪዎች ለቢቢሲ ተናግረዋል። በአምቦ ዛሬ ከተገደሉት 2 ሰዎች በተጨማሪ ሌሎች በርካታ ሰዎች በጥይት ተመተዋል። የአምቦ ሆስፒታል ሜዲካል ዳይሬክተር አቶ ደበበ ፈጠነ ዛሬ 14 ሰዎች በጥይት ተመተው እኛ ጋር መጥተዋል፣ 2 ሕይወታቸው አልፏል፣ 9 ሰዎች ደግሞ ተኝተው እየታከሙ ሲሆን የተቀሩት ቀላል ሕክምና ተደርጎላቸው ወደየቦታቸው ተመልሰዋል በማለት ያስረዳሉ። አቶ ደበበ ወደ ሆስፒታላቸው የመጡት ሰዎች በሙሉ ወንዶች መሆናቸውንና እድሜያቸው ከ17 እስከ 80 እንደሚገመትም ተናግሯል። በዚህም በአምቦ ትናንት 3 ዛሬ 2 በድምሩ የሟቾች ቁጥር 5 ደርሷል። ምስራቅ ሐረርጌ በሁለቱ ቀናት በምስራቅ ሐረርጌ በተካሄዱት ሰልፎች የሟቾች ቁጥር 6 መድረሱንም ተነግሯል። በዞኑ የኮሚኒኬሽን ባለሙያው የሆኑት አቶ አየለ ደረሳ በምስራቅ ሐረርጌ በሚገኙ ከተሞች ሙሉ በሙሉ ሊባል በሚችል መልኩ የተቃውሞ ሰልፎች ተካሂደው እንደነበር ተናግረዋል። በሁለት ከተሞች በተፈጠረው ግጭት የ6 ሰዎች ሕይወት ማለፉንና በተቃራኒው ከተሞቹ ግን የተካሄዱት የተቃውሞ ሰልፎች በሰላም መጠናቀቃቸው ለቢቢሲ ተናግረዋል። አቶ አየለ ትናንት 5 ሰዎች የተገደሉ ጉሮ ጎቱ በምትባል ከተማ ወደ ብሔር በተቀየረ ግጭት ስለመሆኑ ይናገራሉ። አንድ ባለሀብት የደህንነት ስጋት ተሰምቶት 2 ሰዎችን በጥይት መትቶ ገድሏል። ከዚህም በቂም በቀል ግለሰቡና የሁለቱ የቤተሰብ አባላት ተገደሉ ሲሉም ሁኔታውን ያስረዳሉ። የአወዳይ ከተማ ነዋሪ የሆነ ወጣት ከመከላከያ ሰራዊት በተተኮሰ ጥይት ስለመገደሉ የአወዳይ ከተማ ከንቲባ ጃፋር መሐመድ ለቢቢሲ ተናግረዋል። ዶዶላ በምዕራብ አርሲ ዞን ዶዶላ ከተማ ትናንትና ዛሬ በነበሩ ግጭቶች በጠቅላላው 6 ሰዎች መገደላቸው ታውቋል። ዛሬ በነበረው ግጭት 4 ሰዎች ሞተው ወደ ዶዶላ አጠቃላይ ሆስፒታል መምጣታቸውን የሆስፒታሉ ሜዲካል ዳይሬክተር ዶክተር ቶላ ቤዮ ተናግረዋል። ትናንት ደግሞ 2 ሰዎች ተገድለው ነበር። በአካባቢው ከጠዋት ጀምሮ ሰልፍ እንደነበር የተናገሩት ሜዲካል ዳይሬክተሩ ከሰዓት በኋላ ግን ይህ ሰልፍ መልኩን መቀየሩ ይናገራሉ። ሁኔታው አስፈሪ ስለነበር ለሕይወታቸው የሰጉ ሰዎች በአካባቢው በምትገኘው ኪዳነ ምሕረት ቤተክርስቲያን ተጠልለው እንደሚገኙም ተናግረዋል። በሐረር ከተማ ትናንት 3 ሰዎች መገደላቸውን ከነዋሪዎቹ ሰምተናል። በድሬዳዋ ከተማም ትናንት 1 ሰው የተገደለ ሲሆን ዛሬ ደግሞ 4 ሰዎች ተገድለዋል። የድል ጮራ ሆስፒታል ሜዲካል ዳይሬክተር የሆኑት ዶክተር አብዱራህማን አቡበከር ዛሬ 7 ሰዎች ጉዳት ደርሶባቸዋል ወደ ሆስፒታልም እንዲመጡ ለቢቢሲ ተናግረዋል። ለሕክምና ከመጡ ሰዎች መካከል 4ቱ ሕይወታቸው ማለፉን ጠቅሰው ዶክተር አብዱራህማን ሰዎች በጥይትና በሌሎች ነገሮች ጉዳት ደርሶባቸው ወደ ሆስፒታል እንደመጡ አመልክተዋል። አዳማ ትናንት በአዳማ ከተማ የተቃውሞ ሰልፎች ተካሂደው ነበር። ሰልፎቹ ባህሪያቸውን በመቀየር በሁለት ጎራ በተከፈሉ ሰዎች መካከል ግጭት ተከስቶ በሰዎች ላይ ጉዳት ደርሷል። ለጀዋር መሐመድ ድጋፍ ለማሳየት በወጡ ወጣቶችና እነርሱን የሚቃወሙ መካከል ግጭት እንደተፈጠረ በስፍራው የነበረው የቢቢሲ ሪፖርት ተዘግቧል። የአዳማ ከተማ ኮሚኒኬሽን ቢሮ ኃላፊ ራውድ ሐሴን በበኩላቸው በከተማ ውስጥ የሚገኙ የአንድ ዱቄት ፋብሪካ የጥበቃ ሰራተኛ ጥይት ተኩሶ 2 ሰዎችን መግደሉንና በዚህ የተበሳጩ ሰልፈኞች በፋብሪካው ቅጥር ግቢ ውስጥ የነበሩ 15 መኪኖችን ማቃጠላቸውን ለቢቢሲ ተናግረዋል። በግጭቱ 2ኛ ቀን ሐሙስ ዕለትም እዚያው አዳማ ከተማ ውስጥ የሚገኙ ከ20 በላይ የንግድ ሱቆች በተቃዋሚዎች በተፈጸመባቸው ጥቃት በእሳት ተቃጥለው መውደማቸውን ተናግሯል። ግጭቶች ባጋጠሙባቸው አካባቢዎች ያሉ ነዋሪዎችን የሆስፒታል ምንጮችና የመንግስት አካላትን በማነጋገር ባገኘው የተረጋገጠ መረጃ መሰረት
በሁለት ቀናት ግጭት ቢቢሲ 27 ሰዎች መሞታቸውን ለማረጋገጥ የቻለ ይሁን እንጂ ቁጥሩ ከዚህ ይበልጥ እንደሚችል አንዳንድ ስጋቶች ገልጸዋል። ይህንን ምንጭ ያገኘነው ከቢቢሲ ነበር። የዛሬው መረጃ ይህንን ይመስል ነበር። በሌላ ጊዜ ደግሞ የተለያዩ መረጃዎችን ይዤላችሁ እመጣለሁ። ለቻናሌ አዲስ ከሆናችሁ ሰብስክራይብ በማድረግ ኮሜንት በመስጠት እንዲሁም ላይክ አድርጉ። እናመሰግናለን። የዛሬን ጨርሻለሁ። ቻው